ጠናስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በከተማ የሚተላለፈው ኢቲቪ 57 ዜናችን ነው አሁን ይጀምራል ሰለሞን ኃይለ ኢየሱስ ነኝ ከዋናው ስቱዲዮ ለቢዝነስ ዘገባዎች እንደሰናፎርክ እንደዚሁም ደግሞ ከሀገር ውስጥና ከውጭ ያገኘናቸውን ስፖርት ዘገባዎች ደግሞ ሀፍታሙ ካሴ ወደ በኋላ ላይ ይዘው ይጠብቋችኋል አፕዴት ነጥቦችን እናስቀድማለን ኢትዮጵያ የቆላ የበጋ ስንዴ ልማትን በማሳደግ የምግብ ዋስትናን ለማረጋገጥ እየሰራች ያለችው ስራ ውጤታማ እየሆነ ስለመምጣቱ ጠቅላይ ሚኒስትር አብይ አህመድ ገለጹ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ አቻቸው ቭላድሚር ፑቲን ጋር ለመወያየት ፍላጎት እንዳላቸው አስታወቁ። በቢዝነስ ዘገባችን ደግሞ በነዳጅና የተፈጥሮ ጋዝ ሀብቶች ላይ የተሰሩ የፍለጋ ጥናቶች ዓለም አቀፍ የኢኮኖሚ አዋጭነት ጥናት እንዲደረግ ስምምነት ተፈረመ። ይህንና ሌሎች የቢዝነስ ዘገባዎችን ከአፍታ በኋላ ይዤ እመለሳለሁ እንደ ሰናፎርቅ ነኝ። በስፖርት ዘገባችን ደግሞ በሰርቢያ ቤልግሬድ በተደረገው የዓለም አትሌቲክስ የቤት ውስጥ ሻምፒዮና የዓለም አንደኛ ደረጃን ይዞ ያጠናቀቀ የኢትዮጵያ ልዑክ ቡድን በነገው ዕለት አዲስ አበባ ይገባል ደማቅ አቀባበልም ይደረግለታል። ይህና ሌሎች የስፖርት ዘገባዎችን ከአፍታ በኋላ ይዤ እመለሳለሁ ሀብታሙ ካሴ ነኝ አብራችሁን ቆዩ። ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በአሜሪካ የሚገኙ ኢትዮጵያውያን ኤችአር 6600 እና ኤስ 3199 እንዲቃወሙ ጥሪ ያቀረቡ። ኢትዮጵያውያኑ ኤችአር 6600 እና ኤስ 3199 የተባሉ በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱት አደገኛ ረቂቅ ህጎች እንዳይጸድቁ ሰፊ ዘመቻ እንዲያደርጉ አሳስበዋል። አቶ ደመቀ በመላው አሜሪካ ከሚገኙ የኮሚኒቲ አደረጃጀት ኃላፊዎች፣ የታስክ ፎርስ፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትናንት በዙም ውይይት አካሂደዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት ኤችአር 6600 እንደዚሁም ኤስ 3199 በሚል የቀረቡ ረቂቅ ህጎች ኢትዮጵያን በደም መስዋዕትነት ያስከበሩትን ሉዓላዊነት በጃዙር ለመቀማት የተሸረቡ ሴራዎች ናቸው ሲሉ ደመቀ መኮንን በዙም ውይይታቸው ተናግረዋል። ረቂቅ ህጎቹ ከጸደቁ ኢትዮጵያ ከሌሎች ሀገራት ጋር የሚኖራት የጸጥታም የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠልና ራሷን የማትከላከል ሀገር እንደሚያደርግ ገልጸዋል። ከዚህም ባሻገር በዝቅተኛ የኑሮ ደረጃ ላይ የሚገኘውን ወገናችንን ጨምሮ ዲያስፖራውን ከእናት ሀገሩና ዘመዱ ጋር የሚያቆራርጡ እጅግ አሳሪና ታይቶ የማይታወቅ ሉዓላዊነትን የሚያሳጣ ረቂቅ ህጎች ናቸውም ነው ያሉት አቶ ደመቀ መኮንን። አምባሳደር ፍጹም አረጋ በበኩላቸው ዲያስፖራው በየአካባቢው ያሉ የመንግስት ተመራጮችን በስልክ በኢሜይል ፊርማ በማሰባሰብና በአካል እያገኘ የረቂቅ ህጎችን አፍራሽነት እንዲያስረዳ ጥሪ ማቅረባቸውን የውጭ ጉዳይ ሚኒስቴር መስሪያ ቤት የላከልን መረጃ ያመላክታል። የጨፌ ኦሮሚያ ስድስተኛ ዘመን አንደኛ ዓመት በሁለተኛ መደበኛ ጉባኤው የተለያዩ አዋጆችን በማጽደቅ አጠናቀዋል። ጨፌው ለሁለት ቀናት ባደረገው ጉባኤው የክልል መንግስት የልማት ተቋማት አስተዳደር አዋጅ በቦርና ህዝብ ሀገር በቀል መረዳዳት የሆነውን የቦላ ጎኖፋ ባህል በክልሉ ተግባራዊ የሚያደርግ ረቂቅ አዋጅ ተወያይቶ አጽድቋል። ጨፌው ከመደበኛ የጸጥታ ኃይል ባለፈ የአካባቢን ሰላምና ጸጥታ የሚጠብቁ አደረጃጀቶች የአሰራር ስርዓትን ለመዘርጋት የሚያስችል አዋጅንም አጽድቋል። በጨፌው የተለያዩ ምክንያቶች የጎደሉ ቋሚ ኮሚቴዎች አባላት እንዲተኩም ተደርጓል። በህወሓት የሽብር ቡድን የተፈናቀሉ ዜጎችን የተሻለ ድጋፍ እንዲያገኙ ለማድረግ በቅንጅት መስራት እንደሚገባም የአፋር ክልል ምክር ቤት አባላት አስታወቁም። ሁለተኛ ቀኑን በያዘው በዚሁ የክልሉ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ላይ በርካታ ጥያቄዎችም ተነስተዋል። በተለይም ደግሞ ከተለያዩ የክልሉ አካባቢዎች ተፈናቅለው በችግር ውስጥ የሚገኙ ዜጎችን በስፋት መደገፍ እንዳለበት በምክር ቤቱ አባላት ተጠቁመዋል። በተጨማሪም በክልሉ የሚታየው መጠነ ሰፊ የኑሮ ውድነት ለማስተካከልም መንግስት በህገወጥ ነጋዴዎች ላይ ቁጥጥር በማድረግ እርምጃ መውሰድ እንዳለበትም የምክር ቤቱ አባላት አንስተዋል። የተነሱ ችግሮችን ለመፍታት ታዲያ የክልሉ መንግስት ከህዝቡ ጋር በመሆን እንደሚሰራም ተገልጿል። ከውጪ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያ አቻቸው ቭላድሚር ፑቲን ጋር ለመወያየት ፍላጎት እንዳላቸው አስታወቁም። የዩክሬኑ ፕሬዝዳንት ሩሲያ የግዛት አንድ አካል ናቸው በምትላቸው ግዛቶችና በኪየቭ ፍላጎት ላይ ስምምነት ለማድረግ የውሳኔ ሀሳብ እንደሚያስፈልግ ተናግረዋል። ለአንድ ወር ለሚጠጋ ጊዜ ጦርነት ማካሄዳቸውን ያነሱት ዘለንስኪ ከዚህ ቀደም ታይቶ በማይታወቅ መልኩ ስደተኞች መበራከታቸውንና የዩክሬን ዋና ዋና ከተሞችን ለውድመት መዳረጋቸውን አንስተዋል።
ፕሬዝዳንቱ በሀገሪቱ ከፍተኛ ቀውስ ያስከተለውን ጦርነት ለማስቆም ሲባል ስምምነት ለማድረግ ዝግጁ መሆናቸውን ተናግረዋል ሲል የዘገበው ሲጂቲኤን ነው። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈው የሚገኘው ቲቪ 57 ዜናችን በዝርዝር የሚመለከታቸውን ጉዳዮች ተመልሶ ይጠብቃችኋል። አብራችሁን ሁኑ። ዘመን ባንክ የላቀ አገልግሎት ማዕከል አንቺኮ ትንከነሽ ሀገር የምትመሪ ትውልድ የምትፈጥሪ ነገን የምትሰሪ ታታሪ አንቺኮ ትንከነሽ ብዙ ይገባሻል ነገን ከነውበቱ ከነድምቀቱ ታዩ ዘንድ ደፋ ቀና ማለትሽ ሳካ ህልምሽም ይሰምር ዘንድ ብልሃት ሞልቶሻል ይኸውልሽ ለመለኛነትሽ ለድንቅነትሽ መሻገሪያ እለትን ወደ ሳምንት ሳምንትን ወደ ወር ወርን ወደ ዓመት በስኬት የሚያሻግር ድንቅ መላ ድንቅነሽ የሴቶች ቁጠባ ከግምትሽ በላይ ልዩ ወለድ የምታገኝበት International Bank. ከኢቲቪ ዜና 57 ጋር ናችሁ። በዝርዝር ወደምንመለከተው ቀዳሚው ጉዳይ እንሻገራለን። ፕሬዝዳንት ሳህለወርቅ ዘውዴ የድንበር ተሻጋሪ ወንዞች ላይ የሚደረጉ ውይይቶች ትብብርንና መተማመንን መሰረት ሊያደርጉ እንደሚገባ ገለጹ። ዘጠነኛው የዓለም የውሃ መድረክ በሴኔጋል ዳካር እየተካሄደ ነው። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ መድረኩ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የሚነሱ ያልተጣሩ መረጃዎችን ለማጥራት እድል የሚፈጥር ነው ብለዋል። ዘጋቢያችን መቅደስ ጥላሁን ከስፍራው ተከታዩን አድርሳናለች። በሴኔጋል ዳካር እየተካሄደ ያለው 9ኛው የዓለም የውሃ ጉባኤ 30,000 የሚሆኑ ከተለያዩ ሀገራት የመጡ ተሳታፊዎች እየተስተናገዱበት ነው። በመድረኩ መክፈቻ ስነ ስርዓት ንግግር ያደረጉት የኢትዮጵያ ልዑክ የመሩት ፕሬዝዳንት ሳህለወርቅ ዘውዴ በተለይም ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ ግድቡ በታችኞቹ የተፋሰሱ ሀገራት ጉዳት በማያደርስ መልኩ እየተከናወነ ያለ ፕሮጀክት ስለመሆኑ በፈረንሳይኛና በእንግሊዝኛ ባደረጉት ንግግር ገልጸዋል። We take the legitimate concerns. በዚህ መድረክ ላይ ለታችኞቹ የተፋሰስ ሀገራት ለሚገኙ እህትና ወንድም ህዝቦች እንዲሁም ለሁሉም የዓለም ህዝቦች መናገር የምፈልገው ኢትዮጵያ ሁልጊዜም በጋራ ልማትና ትብብር እንዲሁም በመረጃ ላይ ተመሰረተ ንግግርን መርህ እንደምታደርግ ነው። የድንበር ተሻጋሪ ወንዞች ጉዳይ አላስፈላጊ ፖለቲካ ውስጥ ሊገባ አይገባም ብሏል። The issue of water, especially transboundary water resource management,
يوها قدي بتالي يمدقمو دمبر تجهاري وانزوش قدي اند انت يتيكني قدينو متتيت هاللبت يوها قدي عالاس فلاقية بوليتيكا قدي مادرك يغارا چكرو تشاتشن لي بغارا لمن نقاقر عاش چكاري درقوال سلازيم يغد امونيال لوكاو هاقاري تيازو چكرو تشن لمفتات وهان عالاس فلاقية بوليتيكا وست لنكتو عي قبام بالما كف درجة كجزي ودجزي أساسابي يهوني متاون يوها ترات عند مكنيات يأير نبرت لوتنو ኢትዮጵያም የአየር ንብረት ለውጥን ለመቋቋም የጀመረችውን የአረንጓዴ አሻራ መርሃ ግብር በተመለከተም በንግግራቸው አንስተዋል። Our Green Legacy Initiative is the other effort we are undertaking. በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን ለመቋቋም እየሰራናቸው ካሉ እርምጃዎች መካከል አንዱ ነው። በዚህ መርሃ ግብር በቢሊዮኖች የሚቆጠሩ ዛፎችን እየተከልን እንገኛለን። ይህ የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር أبي أحمد قطتني أمرار تكبراوي يتدرج يالنو يوهانا انرجي منسترو دكتور انجينير هابتامي تفا مدركو بتلييم كتالاقو ايتوبيا حداسي گدب گار تايزو يمينسو يالتتارو مرجاوچن لماطرات ادل يميفطر نو بلوال بوچ گودايم سير افريكا گوداش دايركتر جنرال امباسادر فصحا شال مدركو ايتوبيا سفي تدماچنت ياگنيچبت كپريزيدان ساحل ورق زودي بوحالا نگگر يادرگوت يونيسيف نا يالم بانك كفتنيا حلافيوچم ايتوبيا اندالچو بلاو ايتوبيان يتببر حساب دگاگمو يانسوبت نبر بلوال ايتوبيا يتكتلچ يالچو مرهوچ ماننم يمياگبابانو بتگبار ميتايي باكالم يمنلو ايكويتابل and reasonable utilization ነው ምንለው ሁሉም እንደየሚፈልገው ወይም እንደሚገባው የሚያገኝበት እንጂ አንዱ አገኝቶ ሌላው የሚያጣበት የሚጎዳበት ሁኔታ እንዳይኖር ነው ምንገፋው ፖሊሲ ኖሮ ይሄ ዲፕሎማቲክ እንቅስቃሴ ነው በመሰረቱ እና የዓለም ሀገሮች የውሃ ተፋሰሶችን በከርሰ ምድርም በምድር ውስጥም ያሉትን እንዴት ፍትሃዊ በሆነ መንገድ ይጣቀሙ እንዴት ፈንዲንግ ያገኙ የሚሉ ናቸው በዚህ ጉባኤ በቀጣይ ቀናት በሚደረጉ ውይይቶች የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ተፈና የሚኒስቴሩ ሌሎች ከፍተኛ ባለሙያዎች የሚሳተፉባቸው ዓለም አቀፍ የጎንዮሽ ምክክሮች የሚካሄዱ ይሆናል ለኢትዮጵያ ቴሌቪዥን መቅደስ ጥላሁን ሴኔጋል ዳካር ከዚህ ጉዳይ ጋር በተያያዘ በሴኔጋል የኢትዮጵያ አምባሳደር ሙላቱ ለገሰ ከፎረም አስተናጋጅ ሀገር ከሴኔጋል ጋር ከ6 10 ዓመታት በላይ ተሻገረውን የሁለቱን ሀገራት ግንኙነት ለማጠናከር መድረኩ አውንታ የሚና እንዳለው ገልጸዋል። ከፍተኛ ትርጉም አለው ወደፊት ለሚኖረን ግንኙነት ትብብርም የሴኔጋል የአፍሪካ ህብረት የዚህ ዓመት ሊቀመንበር ከመሆኑም ጋራ ወደፊት በሊቀመንበርነታችን በሴኔጋል ሊቀመንበርነት ለሚኖሩን ሌሎች ሰፊ ስራዎች ጥሩ መነሻ መሰረት የጣለ ነው ከነበረን ዲፕሎማሲያዊ ረጅም ዲፕሎማሲያዊ ግንኙነት በተጨማሪ ይሄ ሌላ ሞመንተም ሰጥቶ ወደ በለጠ ተግባብቶ ወደ መስራት ወደሚቻልበት የጋራ ጥቅምን ማስጠበቅ ወደሚቻልበት ሁኔታዎችን ያመቻቸ መድረክ ነበር ኢትዮጵያም የቆላ የበጋ ስንዴ ለማተን በማሳደግ የምግብ ዋስትናን ለማረጋገጥ እየሰራች ያለችው ስራ ውጤታማ የሆነ ስለመምጣቱ የፌደራል ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ከዓለም ባንክ ከፍተኛ የስራ ኃላፊዎች ጋር በጋራ በመሆን በምስራቅ ሸዋ አዳማ ወረዳ የለማ ያለውን የኩታ ገጠም ስንዴ ማሳን ጎብኝተዋል። ቶማስ ኃይሉ ዝርዝሩን ይዟል። በኢትዮጵያ ባግራክ ከፍድርጃ 400 ሺህ ሄክታር የቆላ ስንዴ የለማ እንደሆነ በተገለጸበት በጠቅላይ ሚኒስትር አብይ አህመድ የተመራ ልዑክ በኦሮሚያ ክልል ምስራቅ ሸዋ አዳማ ወረዳ ወንጂ ኩሪፍቱ ቀበሌም የለማ ያለን የቆላ የበጋ መስኖ የኩታ ገጠም ስንዴ ጉብኝት አድርጓል። በጉብኝቱ ጠቅላይ ሚኒስትሩ በዓለም ባንክ ከአፍሪካ ቡድን አንድ ዋና ስራ አስፈጻሚ የሆኑት ታውፌላ ኒያማድዛብና በኢትዮጵያ ሱዳን ደቡብ ሱዳንና ኤርትራ የዓለም ባንክ ዳይሬክተር ኮኑት ኡስማን ዲዮን ጨምሮ ሌሎች የመንግስት የሥራ ኃላፊዎች ተገኝተዋል። የበጋ ስንዴ ልማት ኢትዮጵያ የምግብ ፍጆታን ለመሸፈን የምታደርገውን ጥረት ማሳያ እንደሆነ ጠቅላይ ሚኒስትሩ ገልጸዋል። በጋ ስንዴ የጀመርነው ለ3 አመት ነው። ዘንድሮ በርከት ያለ ሚሊዮን ኦፍ ኩንታል እናገኛለን። በሚቀጥለው አመት በበቂ ደረጃ እናመርታለን የሚል እምነት አለን። እንግዲህ ወርልድ ባንክ ሰዎች ጋር የምናየው ለኢንፍራስትራክቸር ብቻ ሳይሆን በግብርናው መስክ ገንዘቡን በአግባብ ተጠቅመን የምግብ ፍጆታችንን ለመሸፈን የምናደርገውን ጥረት ለማሳየት ነው። እነሱም እየተደረገ ያለው ጥረት ገብቷቸዋል። ለማገዝም ፍላጎት አላቸው።
የኩታገጠም ገጠም የበጋ ስንዴ ልማት ምርታማነትን እያሳደገ እንደሆነም ጠቅላይ ሚኒስትሩ ጠቁመዋል። ዋናው ነገር በሚቀጥሉት ሁለት ዓመታት በምግብ ራስን በመቻል ኤክስፖርት ለመጀመር ያለንን ፍላጎት ለማሳካት ነው። እንግዲህ የክላስተር የሚባለው ሀሳብ ፓምፕ ተጠቅሞ ውሃና መሬትን ማገናኘት፣ ትራክተር መጠቀም በከፍተኛ ደረጃ ምርታማነት እያሳደገ ይገኛል። ይህን ነው ጉዳይ ማፋጠን፣ በየቦታው ማየት፣ የሚጎል ነገር ካለ መሙላት፣ ማገዝ፣ ሀሳብ መስጠት፣ መደገፍ ያስፈልጋል። እኛ ዋናው ችግራችን ብዙ አጀንዳ ይነሳና ዲስትራክት እንሆናለን፣ ፎከስድ አይደለንም። እና አሁን በግብርና የጀመርነውን ዘመቻ ግራ ቀኝ ሳናይ ሙሉ አይናችን ትኩረታችንን ሳናነሳ ብንሰራ ሁለት ሶስት ዓመት ውስጥ ተጨባጭ ለውጥ ይመጣ ስለሚችል በየደረጃው ያሉ ሰራተኞች፣ ክልል አመራሮች ይህ እንዲገነዘቡ ለማድረግ ነው። እንደ ሀገር በምግብ ራስን ለመቻል በትኩረት መስራት እንደሚያስፈልግም ጠቅላይ ሚኒስትሩ ገልጸዋል። ውጤቱ በጣም ደስ ይላል። ያው የብልጽግና ጉዞ ተጀምሯል፣ በምግብ ራስን ለመቻል ጉዞ ተጀምሯል። ውጤቱም በትክክል ይጨበጣል። ነገር ግን ፎከስ ያስፈልጋል። የረባ ወሬ ሲሰማ ግራ ቀኝ ማለት ሳይሆን ያው በግብርና የተሰማራ ሰው ሙሉ ጉልበቱና ጊዜውን አእምሮውን እዚሁ አውሎ ውጤቱን ማሳየት ያስፈልጋል። ህዝባችን መገንዘብ ያለበት መብላት አለብን። የለመን ነጻነት ማረጋገጥ አይቻልም። ያን ለማድረግ የተጀመረውን ጥረት ማፋጠን ነው እና ውጤቱም እጅግ በጣም ተስፋ ሰጪ ነው። ደስተኞች ነን። እንግዲህ በሚቀጥለው ዓመት ደግሞ ዘንድሮ ካገኘነው እጥፍ እናገኛለን የሚል እምነት አለን። ደግሞ ይሳካል። ኢትዮጵያ በምግብ ራሷን ለመቻል እየሰራች ያለው ስራም የሚበረታታ እንደሆነ የገለጹት ደግሞ በዓለም ባንክ የአፍሪካ ቡድን አንድ ዋና ስራ አስፈጻሚ የሆኑት ታውፊላ ኒያማድዛብ ናቸው። በዚህ ግሩም የምግብ ምርታማነትን በሚያሳይ ፕሮግራም ላይ በመገኘቴ ደስተኛ ነኝ። የስንዴ ምርት በሩሲያና በዩክሬን ጦርነት ምክንያት ተጽዕኖ ላይ ወድቋል። ኢትዮጵያ ራሷን ለመመገብና ወደ ውጭ ለመላክ እየሰራችሁ ያለው የሚበረታታ ስራ ነው። ጠቅላይ ሚኒስትሩ ስላስጎበኙን ደስተኞች ነን። የኢትዮጵያ ተሞክሮ ሌሎች አፍሪካ ሀገራትም ጭምር የምግብ ዋስትናቸውን እንዲያረጋግጡ አይነተኛ ማሳያ እንደሆነም ስራ አስፈጻሚው ጠቁመዋል። የዓለም ባንክ ግብርናውን በተለይም በምግብ ራስን ለመቻል የሚደረገውን ጥረት ይደግፋል። የአፍሪካ ሀገራት እምቅ ሀብት አላቸው። ከሌላ ሀገራት ምግብ ማስገባት የለባቸውም። በራሳችን ምግብን ማምረት አለብን። ይህ ተሞክሮ በራሳችን ማምረት እንደምንችል ማሳያ ነው። ባለፈው ሳምንት በጠቅላይ ሚኒስትር አብይ አህመድ የሚመራ የሚኒስትሮችና የክልል ርዕሰ መስተዳድሮች ቡድን በማዕከላዊ ጎንደር የበጋ መስኖ ስንዴ ልማት መጎብኘቱ ይታወቃል። ይህ በዚህ እንዳለ ኢትዮጵያ በአጭር ዓመታት ጊዜ ውስጥ ስንዴን ወደ ውጭ ገበያ ለመሸጥ በሚያስችል መሰረት ላይ እየተሰራ ስለመሆኑ የገንዘብ ሚኒስቴር አስታወቀም። የዓለም ባንክ ግሩፕም ይህንን ጅማሬ እውን ለማድረግ ሁሉን አቀፍ ድጋፍ ለኢትዮጵያ እንደሚያደርግ አረጋግጧል። ብርሃን እያየሁ ዝርዝር ይዟል። በኢትዮጵያ ያለውን ምቹ የአየር ጸባይና መልክዓ ምድር በመጠቀም የምግብ ዋስትናን ለማረጋገጥ የተለያዩ ፕሮግራሞች ተቀርጸው ተግባራዊ መደረግ ጀምረዋል። ለግብርና ግብዓት የሚውሉ ማሽነሪዎችና የዘርፉ ምርታማነት የሚያሳድጉ ቁሳቁሶች ከቀረጥ ነጻ እንዲገቡ ከማድረግ ባለፈ የበጋ መስኖ ስንዴ በስፋት ማከናወን ይጠቀሳል። አሁን በዘርፉ እየተሰራ ያለው ስራ አመርቂ ውጤት እየተመዘገበበት ያለ ብለውታል የገንዘብ ሚኒስትሩ አህመድ ሽዴ። የዝናብ ወቅት ሳይጠብቅ በመስኖ በመጠቀም ማልማት መቻሉና መስፋፋቱ የሀገራችንን የምግብ አቅርቦት ብቻ በአጭር ጊዜ ከማሳካት በተጨማሪ ለቀጣይም ይሄ ተጠናክሮ ሲቀጥል በአጭር ዓመታት ውስጥ ማለትም በሁለት ዓመት ውስጥ ኤክስፖርት ማድረግ የምንችልበት ደረጃ የምንደርስ ነው። ይሄኛው ገበሬዎችን አንድ ላይ በማደራጀት በክለስተር በማቋቋም የመስኖ ማሽነሪዎችን በማቅረብ እንደገና ደግሞ አግሪካልቸራል መካናይዜሽንም ጭምር በመደገፍ የተሰራው ስራ እጅግ በጣም ጥሩ ውጤት የመጣበት ነው። ይሄ ደግሞ በስፋት ተጠናክሮ መቀጠል ይገባዋል በሁሉም የሀገሪቱ አካባቢዎች። ስለዚህ በዚህ መልኩ ከሰራን በአጭር ጊዜ የምግብ አቅርቦት ራሳችን ለመቻልና እንዲሁም ለኤክስፖርት በከፍተኛ ደረጃ የምንደረስበት ሁኔታ ነው የሚፈጠረው ማለት ነው። የዓለም ባንክም በሀገሪቱ ያለው እምቅ ጸጋ ከዘርፉ የምታስበውን ሊያሳካ የሚችል ብሎታል። ዘ ፖተንሻል ኦፍ ዋተር which Ethiopia has in order to develop its agriculture. ኢትዮጵያ የግብርናውን ዘርፍ ለማዘመን የሚያስችሉ የውሃ፣ የመሬትና የአየር ጠባይ አላት። ስንዴና ምርታ ዜጎቿን ከመመገብ ባለፈም ለውጭ ንግድ መዋል ትችላለች። በአገሪቱ የተጀመሩ እንደዚህ አይነት ልማቶች ምርታማነትን በእጅጉ ሊጨምሩ የሚችሉ ናቸው። For the development of Ethiopia. የዓለም ባንክ የሚያደርገውን ድጋፍ በፍጥነት ለመጠቀም ኢትዮጵያ ተዘጋጅታለች ነው ያሉት አቶ አህመድ። በቅርቡ ከዓለም ባንክ ጋር ትልቅ የሆነ የግብርና ፕሮግራም
የሚጸርቅ ይሆናል በዚህ ውስጥ በተለይ እንደዚህ አይነት ስንዴ ምርት ስራን ለማስፋፋት የሚያግዙ የማሽነሪ ፕሮዳክቶችን በፋይናንስ ለማገዝም ተነጋግረናል ስለዚህ ይሄን ድጋፍ አጠናክረን የተጀመረው ስራ በጣም ተጠናክሮ ከፍተኛ ውጤት የሚደርስበትን ደረጃ እንደ መንግስት አጠናክረን እንሰራ ይሆናል ሀገራት ግብርናን ለማዘመን የሚያደርጉትን ጥረት የመደገፍ ኃላፊነት ይወጣልም ነው ያሉት ሚስተር ኦስማን ዲዮን The time where currently food production, food import is going to be a challenge. አሁን ባለንበት ዓለም አቀፋዊ ሁኔታ የምግብ ሰብሎችን ገዝቶ ወደ ሀገር ቤት ማምጣት አስቸጋሪ የሆነ ነው። በዓለም ላይ በርካታ ተጠቃሚዎች ቢኖሩም የምርት ጥረት ግን አለ። እናም ኢትዮጵያን ጨምሮ ታዳጊ ሀገራት ምርታማነታቸው እንዲጨምር ሁሉን አቀፍ ድጋፍ እናደርጋለን። ኢትዮጵያ በየአመቱ ለስንዴ ግዢ እስከ 1 ቢሊዮን ዶላር ገንዘብ ታወጣለች። እዚህ ጉዳይ ላይ እንቆያለን የተወደዳችሁ የኔ ጠቅላይ ሚኒስትሩን ጉብኝት እየተካተለ የሚገኘው ዘጋቢያችን አስማማዬ ነው ተጨማሪዎችን ሊያጋራን በገታ መስመራችን ላይ ነው የሚገኘው ሰላም አስማማው እንደምን ቆየ ጠቅላይ ሚኒስትር አብይ አህመድ የጎበኙት የስንዴ ማሳ እና የዓለም ባንክ የሥራ ኃላፊዎች ተወካዮች ጋር በጋራ በመሆን ነበርና ውጤታማነቱና አንድምታው እንደምን ይገለጣል የሚሉትና ታያጅ መረጃዎችን ልትነግረን ትችላለህ አመሰግናለሁ ሰለሞን እንግዲህ የዓለም ባንክ ኢትዮጵያ ዳይሬክተር እንደገለጹት አሁን የስንዴ ጉዳይ ከምግብ ሰብልነት ባለፈ በጣም ባለም አቀፍ የተለዋዋጭ የፖለቲካ ስርዓት ውስጥ አንድ የፖሊሲ ማስፈጸሚያ አለበለዚያም ሀገራት ከፍተኛ የሆነ ወጪ አውጥተው የሚገዙት ነው በተለይ የተለዋወጠ የመጣው የዓለም አቀፍ ስርዓቱ ደግሞ የዚህን ጉዳይ ትኩረት ተሰጥቶ አድርጓል ለምሳሌ እንኳን ብንወስድ በሩሲያና በዩክሬን መካከል ያለው ጦርነት ሀገራት ስንዴ ለመግዛት እንኳን የሚችሉበት እድል እንዳይገኝ አድርጓል በጣም በርካታ ሀገራት እየቸገሩ ነው የሚገኘው ይህ ደግሞ በምግብ ሰብል ራሳቸውን ያልቻሉ ሀገራት በተለይ አጣብቂኝ ውስጥ እንዲገቡ አድርጓቸዋል የምግብ ፍጆታቸውን መሸፈን እንዲቸገሩ አድርጓቸዋል ስለዚህ ስንዴ የሚባለው ጉዳይ አሁን ላይ በዓለም አቀፍ ስርዓት ውስጥ ልክ ነዳጅ ሌሎች እንደምላቸው የሚነሳው ጉዳይ ሆኗል በተለይ ኢትዮጵያ ደግሞ በስንዴ ምርት ራሷን መቻል የሚያስችሉ አቅም ኑሯት ነገር ግን በእርዳታ የምታስገባበት መሆኗ በፖሊሲ ጫናዎች ውስጥ እንድትወርቅ አድርጓታል በዛ ላይ በአመት ውስጥ ከ1 ቢሊዮን ዶላር ወጪ እያደረገች መግዛቷም የዶላር ውስጥ ገንዘቧን በከፍተኛ የሆነ ገንዘብ እንድታወጣ አድርጓታል እንግዲህ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በአማራ ክልል አሁን ዛሬ ደግሞ በዚህ በኦሮሚያ ክልል በአዳማ ወረዳ በምስራቅ ሸዋ ዞን ያደረጉት ጉብኝት አንድምታው ኢትዮጵያ በተለያየ በዓለም አቀፍ ተለዋዋጭ ስርዓት ውስጥ በተና የሆነውን የስንዴን ግዢ ወይም በስንዴ እርዳታ ውስጥ የመቀመጥ የፖሊሲ ጫናን ለመቀየር ራሷን እየሄደችበት ያለውን መንገድ የሚያመላክት ነው ብዬ አስባለሁኝ በዚህ ሂደት ውስጥም ተመልክተናል ዛሬ የዓለም ባንክ ከፍተኛ ኃላፊዎች ጋር ጠቅላይ ሚኒስትር አብይ አህመድ ተገኝተው አንድ ላይ ሆነው በዚህ በመስራቅ ሸዋ እንኳን ባደረጉት ጉብኝት የኦሮሚያ ክልል በብዛት እያመረተ መሆኑን የስንዴን ማሳ መመልከት ችሏል በመስኖ ማለት ነው አጠቃላይ ሀገር አቀፍ በዛ በአሁኑ ወቅት ላይ 400,000 ሄክታር መሬት በስንዴ እየለማ ይገኛል ከዚህ ውስጥ ኦሮሚያ ክልል 355,000 ወይም ከፍተኛ ነው ያንበሳውን ድርሻ የሚለውን እያለማ እንደሚገኝ ተመልክቷል ይህ ቅድም ሳነሰው በነበረው ጉዳይ በተለዋዋጭ የዓለም አቀፋዊ ስርዓት ወይም ደግሞ የፖሊሲ አገራት እንደ ኢትዮጵያ ያሉ አገራት በፖሊሲ ጫና ውስጥ እንዳይወድቁ በማድረግ በኩል ከዛም ባለፈም ደግሞ በከፍተኛ ስራ ውስጥ የሚገኘው ለውጭ ምንዛሬ በማዳን በኩል ትልቅ አስተዋጽኦ አለውና አንድምታው ከፍተኛ ነው ተብሎ ይጠበቃል ከዛ ባለፈም ስነ ስርዓቱን ሰለሞን እንደተመለከተው የምግብ ጠረጴዛዎች በነበሩበት ሁኔታ ውስጥ የተከናወነ ነው ይሄ ደግሞ ኢትዮጵያ የስንዴ ምርትን በሰፊው አምርታ ለራሷ ብቻ ሳይሆን ከውጭ የምታስገባው ማስቀረት ብቻ ሳይሆን ለጎረቤት ሀገራት ጭምር በመሸጥ ወደ ውጭ ኤክስፖርት በማድረግ ሌሎች የአፍሪካ ሀገራት ወንድሞቿንም የመመገብ ራዕይ መሰነቋንም ጭምር ያመላከተ ነው ስለዚህ እንዳጠቃላይ ኢትዮጵያ በስንዴ ምርት ራሷን በመቻል ከውጭ የፖሊሲ ጫናዎች ከዛ ውጭ ደግሞ በሀገር ውስጥ ያለውን የምግብ ፍጆታ ማነስን ለመቅረፍ እየሰራችበት ያለው ውጤት በአለፉት 2-3 ዓመታት ውጤታማ እየሆነ ስለመምጣቱ ያመላከተ ነው ማለት ይቻላል በሚቀጥሉት ዓመታት አመሰግናለሁ አስማማው እዚህ ስቱዲዮ እንግዳለን የተወደዳችሁ እንግዳችን ዶክተር መለሰ መኮንን በግብርና ሚኒስቴር የእርሻና ሆርቲካልቸር ሚኒስትር ዴታ ናቸው መጠነኛ ቆይታ ይኖረናል ሁለት ተከታታይ ዘገባዎች ሂደዋል ጠቅላይ ሚኒስትሩም እንደዚሁም ደግሞ በስንዴ ልማት ሀገሪቱ ያለችበት ነባራዊ ሁኔታ የሚያሳይ እንግዲህ በኢትዮጵያ በጋ ስንዴ በመስኖ የመልማት ስራዎች ምን ያክል ውጤታማ ነው ምናልባት በእርግጥ ኢትዮጵያ ከስንዴ ልመና የምትወጣበት ጊዜ ቅርብ ነው ማለት ይቻላል እንሻም ሰግናለሁ እንግዲህ የመስኖ ስንዴ ልማትን ከጀመርን አሁን አራተኛ አመታችን ነው የመጀመሪያ አመት ስንጀምር እንደ ሀገር በ3000 ሄክታር መሬት ላይ ነው የተጀመረው በአንድ ክልል ላይ ነበር የተጀመረው ባለፈው አመት 187000 ሄክታር ማድረስ ችለናል በዚህ አመት ደግሞ እስካሁን ባለው በአንደኛ ዙር ከ430000 ሄክታር ያላነሰ መሸፈንና ማከናወን የቻልንበት ሁኔታ ነው ያለው እንግዲህ ከዚህ በየአመቱ የምርት ጭማሬ
ምርታማነት ጭማሪ አለ የምርት ጭማሪን በተመሳሳይ ሄክታሩም እየጨመረ ስለሆነ ውጤታማ ይሁን የመጣንበት ሁኔታ ነው ያለው በዚህ አመት ከ18 ሚሊዮን እስከ 20 ሚሊዮን ድረስ ኩንታል እናገኛለን ብለን ነው እየሰራን ያለነው አሁን በፊልድ በተንቀሳቀስንባቸው ባየነው በጣም ውጤታማ መሆኑና ትልቅ ምርት መስጠት የሚችል መሆኑን በአካልም በተግባርም ያየንበት ሁኔታ ነው ያለውና እንደ ሀገር የስንዴ ፍላጎታችን ከ80 ሚሊዮን ኩንታል ያላነሰ ፍላጎት አለን እስካሁን ድረስ በመህርና በሌሎች የምንሸፍነው ከ58 ሚሊዮን ኩንታል ያላነሰ ነው ስለዚህ ወደ 22 ሚሊዮን ኩንታል የሚሆን ደፊሲት ነበረብን ስለዚህ እጥረት ነበረብን አሁን ባለው ሁኔታ ግን ይሄንን ከ18 እስከ 20 ሚሊዮን ያለውን በዚህ አሁን ባለንበት በ430 ሺኩንታ ሄክታሩ ብቻ መሸፈን ከቻል በቀሪ ስራዎች ደግሞ ብንሰራ በዚህ አመት እንደ ሀገር ያለብንን ክፍተት መሙላት የምንችልበት እድል አለ ውጤታማ ነን ብለን ነው የምናስበው ሌላው ዶክተር እንግዲህ ጠቅላይ ሚኒስትር አብይ አህመድ ባጭር ጊዜ ስንዴከውጭ ማስገባቱ ቀርቶ ወደ ውጭ መላክን ጀምራለን ብለዋል ለዚህ ስኬት ደግሞ ሊሰሩ የሚገቡ ስራዎች እንዳሉ ይስማማናል በተለይም አርሶ አደሩን በቴክኖሎጂና በግብዓት አቅርቦት ማገዝ እንደዚሁም ደግሞ የተለያዩ የግብርና ምርትና ምርታማነት ሊያሳድጉ የሚችሉ በዘርፉ ብዙ ስራዎች መስራት አለበትና ከዚህ አኳያ ምን እየተሰራ ነው ብንል ምን ማለት እንችላለን በጣም ጥሩ እንግዲህ ይሄንን የመስኖ ስንዴ ስንጀምር በመጀመሪያ አካባቢ ላይ በአመራሩም በባለሙያውም በአርሶ አደሩም ደረጃ የነበረው ግንዛቤና አመለካከት በጣም አነስተኛ የሆነበት ነው ከጊዜ ወደ ጊዜ ግን ይሄ እየጨመረና ክልሎችም አመራሮችም ባለሙያዎችም ያለውን ውጤት በማየትና ውጤታማ መሆናችንን በማየታቸው ሁሉም ይሄን ስራ በተሻለ መልኩ ለመፈጸም የተነሱበትና እየሰራን ያለንበት ሁኔታ ምቹ ሁኔታ አለን ይሄን መሰረት አድርገን እንግዲህ በቀጣይ የሀገር ውስጥ ፍጆታችንን መቻል ብቻ ሳይሆን ለጎረቤት ሀገሮችም ጭምር ማቅረብ የምንችልበት በስነ ምህዳር ምቹ ስነ ምህዳር አለን ሰፋፊ እርሻዎች አሉን የውሃ ሀብት አለን ታታሪና ጠንካራ የሆነ አርሶ አደር አለን ይሄን ማሳካት የሚችል ይሄን ዘመን መስራት እንችላለን በእነዚህ ላይ መስራት ያለብን አንዱና ትልቁ ማነቋችን ብለን እናስበው የምርጥ ዘር እና ሌሎች ግብአቶች አቅርቦት ነው ይሄን ከጊዜ ወደ ጊዜ ያሻሻል ነው አሁንም በሰፊው እሱ ላይ መስራት ከቻል ምርትና ምርታማነትን መጨመርና ማሳደግ እንችላለን ብለን ነው የምናስበው ግሩም ነው ዶክተር መለሰ መኮንን በግብርና ሚኒስቴር የእርሻና ሆርቲካልቸር ሚኒስትር ዴታ በጉዳዩ ዙሪያ እዚህ ስቱዲዮአችን ተገኝቶ ምላሽና ማብራሪያ ስለሰጡን አብዝቼ ነው ማመሰግነው መልካም ምሽት ይሁንልን ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ቲቪ 57 ዜናችን 2 ሰዓት ይመለሳል የቢዝነስና የስፖርት ዘገባዎች በተከታታይ ወደ እናንተ ይሻገራሉ ሰለሞን ኃይለ ኢየሱስ ነኝ በሰላም